ወንጌላውያን አማኞች በቀኖና የተቀበልናቸው 66 መጽሐፍት አሉ። 39 የብሉይ 27 የአዲሳት መጽሐፍቶች አሉ። እነዚህ ቅዱሳት መጽሐፍት በአርባ ደራሲዎች ተጽፈዋል ይባላሉ። አርባ ደራሲዎች በ1500 ዓመት ልዩነት በሶስት ቋንቋ በሶስት አህጉር ተጽፈዋል። በአርማይክ ተጽፈዋል፣ በግሪክ ተጽፈዋል፣ በዕብራይስጥ ተጽፈዋል። ከመጀመሪያው የዘፍጥረት መጽሐፍ እስከ መጨረሻው የራእይ መጽሐፍ 1500 ዓመት ፈጅቷል። በሶስት አህጉር ነው የተጻፉት። አፍሪካ ውስጥ ተጽፏል፣ ኤዥያ ውስጥ ተጽፏል፣ አውሮፓ ውስጥ ተጽፏል። አርባ ደራሲዎች ጽፈውታል። አንዳንዶቹ ሐኪሞች ነበሩ፣ አንዳንዶቹ ዋርካ ለቃሚዎች ነበሩ፣ አንዳንዶቹ የንግስና ዙፋን ላይ ሆኖ ነው የጻፉት፣ አንዳንዶቹ ደግሞ ግዞት ቤት ሆኖ ነው የጻፉት፣ አንዳንዶቹ ባርነት ውስጥ ሆኖ ነው የጻፉት፣ አንዳንዶቹ አሳጥማጆች ናቸው። የልቦና ውቅራቸው በጣም ይለያያል። በተለያየ ዘመን ነው የኖሩት፣ የተለያየ ህይወት ነው ያሳለፉት። በሚያስደንቅ ሁኔታ ግን ሁሉም የጻፉት ተመሳሳይ ነበር፣ አልቀየሩም ርዕስ። ሁሉም ተቀብለው እንደጻፉት የምናውቀው በዚህ ምክንያት ነው። ምክንያቱም ቋንቋ ይወለዳል፣ ያድጋል፣ ይሞታል። አይደለም በ1500 ዓመት መካከል ያለ ሰው ሊግባባ ይቀርና እኔና አያቴ አንግባባ። በተለያየ ቋንቋ በተለያየ አውድ አንዳንዱ ከፍቶት ነው የጻፈው፣ አንዳንዱ እየተደሰተ ነው የጻፈው፣ አንዳንዱ መጽሐፍ እንኳን አይችልም እየተናገረ ሰው ነው የጻፈለት፣ አንዳንዱ ደግሞ በጣም ሊቅ ነው፣ በጣም ትልልቅ ፍልስፍናዎችን ጠጥቶ ያደጉ አሉ እንደነ ጳውሎስ ያሉ። ሁሉም ግን ተመሳሳይ ነገር ነው የጻፉት፣ የእግዚአብሔርን ማንነት፣ የሰውን ውድቀት፣ ሰውን ለመዋጀት ደግሞ እግዚአብሔር የሰራውን ውድ ስራ ነው የጻፉት። እግዚአብሔር ጻድቅ ነው፣ እግዚአብሔር ኃያል ነው፣ እግዚአብሔር ትልቅ ነው፣ ሰው ደግሞ በደለኛ ነው። በረከሰው ሰውየውና በቅዱሱ አምላክ መካከል እንዴት እርቅ ሊኖር ይችላል የሚል ጥያቄ ይጠይቁና መልሱ በክርስቶስ ነው የሚል መልስ ብቻ ይመልሳል። ክብር ለኢየሱስ ይሁን።